የኢንተርኔት አስተዳደር ስርዓቱን ደህንነት የሚያስጠብቁ አዋጅና የህግ ማዕቀፎችን በማውጣት ረገድ የህዝብ ተወካዮች ሚና ከፍተኛ መሆኑ ተገለጸ። 13ኛው የአፍሪካ የኢንተርኔት አስተዳደር ፎረም በአዲስ አበባ እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልታደርሰን ዘጋቢያችን ቤተልሔም ሰለሞን በቀጥታ መስመራችን ላይ ትገኛለች። ቤተልሔም እንደምን ውለሻል? በጉባኤው ላይ የተነሱ ዋና ዋና ሀሳቦችን መረጃዎችሽን ማጋራት ትችያለሽ? አመሰግናለሁኝ። እንግዲህ ዛሬ በአፍሪካ ህብረት የኢኮኖሚ ኮሚሽን እየተካሄደ የሚገኘው ሁነት በተለይም ደግሞ 13ኛውን የአፍሪካ የኢንተርኔት አስተዳደር ፎረምን የተመለከተ ነው። እንግዲህ በዚህ ፎረም ላይ ከተለያዩ የአፍሪካ ሀገራት የተውጣጡ በዘርፉ ላይ የተሰማሩ ባለሙያዎች ተሳትፈዋል። በመክፈቻ ፕሮግራሙ ላይ ዛሬ እንግዲህ በተለይ በዋናነት ውይይት እየተደረገበት ያለው ርዕሰ ጉዳይ የህዝብ ተወካዮች ምክር ቤት አባላት በተለይም ደግሞ በኢንተርኔት አስተዳደሩ ላይ የህግ ማዕቀፎችን እንደዚሁም ደግሞ አዋጅና መመሪያዎችን አጽድቆ እንዲተገበሩ ጫና ከማሳደር አኳያ ሚናቸው ምን መሆን አለበት፣ እንደ ሀገርም እንደ አህጉርም በሚል ውይይት እየተደረገ ነው የሚገኘው። እንግዲህ በዚህ ፎረም ላይ የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮን ጨምሮ ሌሎችም የህዝብ ተወካዮች ምክር ቤት አባላት እየተሳተፉ ነው የሚገኙት። እንግዲህ ዶክተር ነገሪ ሌንጮ የመክፈቻ ንግግር አድርገው ነበረ። እሳቸው ምንድነው ያነሱት? ኢትዮጵያ በምክር ቤት በኩል በተለይም ደግሞ የቴክኖሎጂ የኢንተርኔት አስተዳደሩን የሚደግፉ የተለያዩ ስትራቴጂዎችን እያወጣች እነሱም ጸድቀው እንዲተገበሩ የተለያዩ ስራዎችን ቀደም ብላ ጀምራ እየሰራች እየተገበረች እንደምትገኝ አንስተዋል። ከዚህ አንጻር ደግሞ በተለይ ዲጂታል ኢትዮጵያ 2025 ስትራቴጂ እንደ ሀገር በሁሉም ዘርፎች ላይ የዲጂታላይዜሽን ስራ ለውጥ እንዲያመጣ ከማድረግ አኳያ እሱ ጸድቆ ወደ ስራ ከገባ አመታት ተቆጥረዋል። በእነዚህ አመታት ውስጥ ደግሞ ትልቅ ስኬቶች እየተመዘገቡ እንደሆነ አንስተዋል። ሌላው እንግዲህ ከዚህ ባለፈ ደግሞ የግል የዳታ ጥበቃ አስተዳደርም እንደዚሁ ምክር ቤቱ ያጸደቀው አዋጅ እንደሆነ አንስተዋል። በዚህ ረገድም ውጤቶች መምጣታቸውን ሲያነሱ ነበረ። ኢትዮጵያን ጨምሮ ሌሎችም እንደዚሁ የአፍሪካ ሀገራት በተለይ በምክር ቤቶቻቸው በኩል የሚሰሯቸውን የህግ ማዕቀፎች የሚገኙ ስኬቶችና ምርጥ ተሞክሮዎችን የልምድ ልውውጥ በማድረግ በጋራ መስራት እንደሚጠበቅ እንደሚጠበቅባቸውም አንስተዋል። እንግዲህ የኢትዮጵያ ህዝብ አሁን ላይ ከ120 ሚሊዮን በላይ እንደደረሰ ይገመታል። ከዚህ አንጻር ደግሞ በዲጂታል ዘርፉ በተለይም ደግሞ ኢትዮ ቴሌኮምን ጨምሮ የሳፋሪኮም ወደ ሀገር ውስጥ ገብቶ እንዲሰራ በማድረግ የኢንተርኔት አስተዳደሩ እንደ ሀገር እንዲስፋፋ የመሰረተ ልማት ዝርጋታዎች እንዲመጡም በስፋት እየተሰራ እንደሚገኝ እንደዚሁ አንስተዋል። እንደ ክፍተት የሚነሱ በተለይ ደግሞ በኢንተርኔት አስተዳደሩ ላይ ያሉ የተለያዩ ችግሮች ይኖራሉ። እነዛን ለመፍታት ደግሞ በጋራ መስራት እንደሚገባም እንደዚሁ አንስተዋል ማለት ነው። ሌሎችም እንደዚሁ የአፍሪካ ህብረት የኢኮኖሚ ኮሚሽን ተወካዮችም እንደዚሁ የተገኙበት መድረክ ነው እየተካሄደ የሚገኘው ማለት ነው። እንግዲህ መድረኩ አሁንም ድረስ ቀጥሎ እየተካሄደ ነው። ነገና ከነገ ወዲያ በሚኖሩ የፎረሙ አካላት ደግሞ ሚኒስትሮችን ጨምሮ ሌሎችም ተደራራቢ መድረኮች ይካሄዳሉ ተብሎ ይጠበቃል። ለሰዓቱ ያሉ መረጃዎች እነዚህ ናቸው። ዘጋቢያችን ቤተልሔም ሰለሞን 13ኛው የአፍሪካ የኢንተርኔት ፎረምን በማስመልከት ላደረሽን መረጃ እናመሰግናለን። መልካም ጊዜ ይሁንልሽ።